ハロー、デュオ、デュオ、デュオ。The Voice of America! ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሙስሊም ማህበረሰብ መሪዎችን አነጋግረዋል። ላለፉት አመታት የተከሰቱ ችግሮች እንዲፈቱ ወይም ለመፍታት የሚያስችል ሐሳብ እንዲያቀርብ 9 አባላት ያሉት አንድ ኮሚቴም ተቋቁሟል። የኮሚቴውን ስራ በሚያደናቅፍ ማንኛውም የመንግስት አካል ላይም የማያዳግም እርምጃ እንዲወሰድ ጠቅላይ ሚኒስትሩ ማረጋግጣቸው ተሰማ ይለናል መለስካቸው አምሃ በተከታዩ ዘገባው። በዚህ ውይይት አንዱ ዋና ባለድርሻ ሆኖ የቀረበው የኢትዮጵያውያን ሙስሊሞች መፍትሄ አፈላላጊ ኮሚቴ ቃል አቀባይ አቶ አህመዲን ጀበል ለአሜሪካ ድምፅ እንዳስታወቁት ጠቅላይ ሚኒስትሩ ሁለቱንም የኢትዮጵያ ህዝበ ሙስሊምን እንወክላለን የሚሉትን አካላት አነጋግረዋል። በፊት ለየብቻ በኋላ ደግሞ በአንድነት ሰብስበዋቸዋል። ጠቅላይ ሚኒስትሩ ለኢትዮጵያ እስልምና ጉዳዮች ምክር ቤት መሪዎችም ሆነ ለኢትዮጵያውያን ሙስሊሞች መፍትሄ አፈላላጊ ኮሚቴ መንግሥት የሚሰጠው ድጋፍ የለም፣ መንግሥት የሚደግፈው የኢትዮጵያ ሙስሊም ማኅበረሰብን እንደሆነም ለሁለቱ አካላት እንዳረጋግጡላቸው አቶ አህመዲን ጀበል ተናግረዋል። አቶ አህመዲን ጀበል መፍትሄ አፈላላጊ ኮሚቴው ለጠቅላይ ሚኒስትሩ ካነሳቸው ችግሮች መካከልም ጥቂቶቹን አውስተው ነበረ። ሙስሊሙን አንድ የሚያደርጉ ነገሮች እንዳይሰሩ የማድረግ ሂደቶች እንደነበሩ፣ ከዛም አልፎ ሙስሊሙን የመከፋፈል አንድነት ላይ እየተሰሩ የነበሩ ጸረ 1999 ላይ የተለያየ አመለካከት ያላቸው አሊሞች በጋራ አንድነት ላይ ተስማምቶ የጨረሱትን ያደናቀፈው ደህንነት መስሪያ ቤቱ ነው። ይህም በግልጽ የሚታወቅ ነው ብለን ዝርዝር ችግሮችን እና ህብረተሰቡ የፈለገውን መሪ መምረጥ አለመቻሉን ጨምሮ በስፋት አነሳን። ጠቅላይ ሚኒስትር አብይ አህመድ ሁለቱንም ወገኖች በአንድ ላይ ባነጋገሩበት ወቅት የተለያዩ የመፍትሄ ሀሳቦች መነሳታቸውንም አቶ አህመዲን ለአሜሪካ ድምፅ ዘርዝረው ነበር። የተለያዩ የመፍትሄ አማራጮች፣ ሽግግር መጅሊስ መቋቋም አለበት፣ አሁን ያለውን ህብረተሰቡ የማይቀበለው እና በትክክለኛው መንገድም ያልተመረጠ መሆኑ በግልጽ የሚታወቅ ጉዳይ ነው። የሽግግር መጅሊስ ብለን ስንል ማን ነው ሽግግሩን የሚያቋቁመው? እንዴት ነው የሚቋቋመው? ምንም እንዴት ይኖረው መሰል ሂደቶቹ ስንሄድ ችግር መፍትሄ ነው ወይ የሚለው ውይይት ነበረ። በመጨረሻ ግን የመጅሊስ ምርጫ ብቻን ሳይሆን ሌሎች ውስብስብ የመዋቅር ችግሮችንና ተያያዥ እንቅፋቶችን መርምሮ የመፍትሄ ሀሳብ የሚያቀርብ አካል ለመሰየም ስምምነት መደረሱን አቶ አህመዲን ገልጸዋል። 9 ሰው ያለበት ኮሚቴ እንዲመረጥ፣ ከመፍትሄ አፈላላጊ ኮሚቴ 3 ሰው፣ ከኢትዮጵያ እስልምና ጉዳዮች 3 ሰው፣ ከሁለቱም ውጭ የሆኑ 3 ሰዎች፣ አጠቃላይ 9 ሰዎች ተመርጠው አጠቃላይ የኢትዮጵያ እስልምና ጉዳዮች በምን መልኩ ቢዋቅር የኢትዮጵያ ሙስሊምን ጥሩ ደረጃ ላይ ሊያደርስ ይችላል፣ ህብረተሰቡ ምን ይፈልጋል በሚል ባለሙያዎችን፣ አሊሞችን፣ ህዝቡን በማወያየት ሀሳቦችን እንዲሰበስብ፣ ከኢትዮጵያ ውጭም ያሉ የተለያዩ ሀገራት መጅሊስ እንዴት ነው የተዋቀሩት የሚለውንም በማጥናት ከኢትዮጵያ ውጭ በመሄድም ጭምር የሌሎችን ሀገሮች ኤክስፒሪየንስ በማየት ጭምር መፍትሄ ላይ መስራት ጠቃሚ ነው በሚለው ሀሳብ ላይ ስምምነት ተደረሰ። የዚህ ኮሚቴ አባላትስ እነማን ናቸው? ከመጅሊስ የተመረጡት 3 ሰዎች ናቸው። ሙፍቲ ሀጂ ኡመር እድሪስ እና እንደዚሁም አሁን በአሁኑ ወቅት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሀጂ መሐመድ አሚን ጀማል፣ እንደዚሁም ሀጂ ከድር ሁሴን የሚባሉ ከኢትዮጵያ እስልምና ጉዳዮች፣ ከመፍትሄ አፈላላጊ ኮሚቴ ደግሞ ኡስታዝ አቡበከር አህመድ፣ ካሚል ሸምሱ እና እኔ አህመድ ድንጀበል 3ታችን፣ ገለልተኛ ከተባሉት ደግሞ 3 ሰዎች ሼክ መሐመድ ጀማል አጎናፍር፣ ከዚህ በፊት አዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንት የነበሩት ዶክተር መሐመድ ሀቢብ፣ እንደዚሁም በአሁኑ ሰዓት ዩኒቨርሲቲ አስተማሪ የሆኑት ዶክተር እድሪስ መሐመድ፣ እነዚህ በጋራ በመሆን ጉዳዩን አጥንተው በተለያየ አቅጣጫ መፍትሄ ይዘው እንዲያቀርቡ ነው። ለጊዜው ኮሚቴውን በመሪነት ጠቅላይ ሚኒስትሩም የሁሉም ወገን የተስማማው ሀጂ ኡመር እድሪስ ሙፍቲ እሳቸው ቼርማን ሆነው ኮሚቴውን እንዲመሩ ነው። የኮሚቴው ቃል አቀባይ ለአሜሪካ ድምፅ እንደገለጹት ጠቅላይ ሚኒስትሩ ከዚህ በኋላ መንግስትና ሃይማኖት የተለያዩ መሆናቸውን፣ አንዱ በሌላው ጉዳይ ጣልቃ መግባት እንደሌለበት በሕገ መንግስቱ በግልጽ የተደነገገውን ተግባራዊ ሊያደርጉት የተነሱ ይመስላል። ይሄ ኮሚቴ ስራውን ሰርቶ መፍትሄ ሊያመጣ በሚንቀሳቀስበት ጊዜ በተለይ የእስልምና ጉዳዮችን አስመልክተው የተናገሯቸው ከእናንተ ውስጥም ከሌላም ሆኖ ያው ከደህንነት ጋር ግንኙነት በማድረግ ከፖሊስ ከተለያዩ አካላት ጋር ይሄ ኮሚቴ የሚሰራውን ስራ በማደናቀፍ ወደኋላ ለመመለስ የሚሞክር አካል ካለ የማያዳግም እርምጃ መንግስት ይወስድበታል። የሙስሊሙ ጉዳይ በዚህ በማያግባባ መልኩ መቋጨቱ ለመንግስትም ለሀገርም ይጠቅማል። ይሄን ማድረግ ደግሞ
የኔም ሳይሆን የእናንተም ግዴታ ነው። ይሄንንም አስቡ። ያለፈውን ነገር አረስታችሁ ወደፊት ሂዱ ነው። ከወራት በፊት የኢትዮጵያውያን ሙስሊሞች መፍትሄ አፈላላጊ ኮሚቴና የኢትዮጵያ እስልምና ጉዳዮች ምክር ቤት መሪዎች እንኳን በአንድ ጠረጴዛ ዙሪያ ሊወያዩ ቀርቶ አይን ለአይን የሚተያዩ አልነበሩም። የኢትዮጵያውያን ሙስሊሞች መፍትሄ አፈላላጊ ኮሚቴ አባላት በቅርቡ በምህረት ከመፈታታቸው በፊት በአሸባሪነት ተወንጅለው ረዣዥም የእስር ዓመታት ተፈርዶባቸው ወህኒ የነበሩ መሆናቸውም አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።